يقتل يقتل ليكوسا يقتل طبب يتكانو يقتل كافيت هونو يمران يقتل انيا انكتلو اباسنجا يهداسيو قدب አባይን ለመገደብ በቲቪ በሬዲዮ በጋዜጣ በፖስተር ይሰለ አሁን የሚቀጥል ይምራን እንደገና ያንተ ወራስፖራው ጽንፈኞችና ከምን ጊዜውም በበለጠ በተለይ በዚህ በሀገራችን ተጣጣሚ የዚህ ነው ደግሞ ጽንፈኞችና የደርግ የቀሽብር ወንጀለኞች እንዲሁም ደግሞ ጥቂት በቁጥር ልንቆጥራቸው ከምንችላቸው የኢያፓ ከሚባሉ ጥቂት ጽንፈኞች በስተቀረ ደለፈለፉ ይጠፉ የሚል እኔ ብዙ ማውራት አያስፈልግም ነው ባሽን ቀላ ወይ እክል ለመፍጠር አባታትላለች እቺ ዝም ብለሽ አትንጣቂ ባክሽን ታጫዎች አሉ። እስቲ ስለዛ ትንሽ ነገር በለሽ። ዋሽንግተን ዲሲ ላይ ነው ትንሽ ችግር ተፈጥሮ የነበረው። ያ ደግሞ የነሱን ማንነት ያሳየበት ያጋለጠበት እርቃናቸውን የቀሩበት ሁኔታ ነው የታየው። ለምን ያሻል የሆነ ኩኒ ገርም ታልታሽ አይሞር ይቀጥል ይቀጥል ሊቆሰ ይቀጥል ጥበብ የተካኑ ይቀጥል ከፊት ሆኖ ይምራን ይቀጥል እኛ አንከተለው የህዳሴው ግድብ አባይን ለመገደብ በቲቪ በሬዲዮ በጋዜጣ በፖስተር ይሰለ አሁን የሚቀጥል ይምራን እንደገና ያንተ ወራስፖራው ጽንፈኞችና ያንተ ወዘይ ከምን ጊዜውም በበለጠ ማሸባ በተለይ በዚህ በሀገራችን ተጣጣሚ የዚህ ነው ደግሞ አንድ እንኳን ገና ወይም ሻሻ ያባት ጽንፈኞችና የደርግ የቀሽብር ወንጀለኞች ኮንፊውዝድ እንዲሁም ደግሞ ጥቂት በቁጥር ልንቆጥራቸው ከምንችላቸው የኢያፓ ከሚባሉ ጥቂት ጽንፈኞች በስተቀረ ደለፈለፉ ይጠፉ የሚል እኔ ብዙ ማውራት አያስፈልግም ነው ባሽን ቀላ ወይ እክል ለመፍጠር አባታትላለች እቺ ዝም ብለሽ አትንጣቂ ባክሽን ታጫዎች አሉ። እስቲ ስለዛ ትንሽ ነገር በለሽ። ዋሽንግተን ዲሲ ላይ ነው ትንሽ ችግር ተፈጥሮ የነበረው። ያ ደግሞ የነሱን ማንነት ያሳየበት ያጋለጠበት እርቃናቸውን የቀሩበት ሁኔታ ነው የታየው። ለምን ያሻል የሆነ ኩኒ ገርም ታልታሽ አይሞርም